ስሜ ዮሲን ዋቀሳ ባላለው የመጣው ከዚሁ ከቢሾፍቱ ነው። እግዚአብሔር ካደረገልኝ ከብዙ ነገር ጥቂቱን ልናገር። እኔ በኢንጂነሪንግ ዘርፍ በ2011 በኢንጂነሪንግ ነው ተመረኩ። ግን ሆኖም ስራ ለማግኘት ብዙ ቦታ አፕላይ አድርጌ ነበር። ግን ላንደም ኢንተርቪው ምንም ሆነ ለፈተናም ተጠርቻ አላቅም። ግን እዚህ ቸርች በ2014 ዘርዝሩ ተብሎ እንትን እዚህ መልእክት ስተላለፍ እኔም ሰምቼ በጥሪ 5 ዛሬን ዘርቼ ላይቭ ፕሮፌት ስጸልይ ያለ ጸለቁ ከሱ ጋር። ከዛ እንደ ጸለቁ ከሁለት ቀን በኋላ ጓደኛዬ ስራ ላይ ነበር ያለ፣ እሱ ደውሎልኝ ስራ መስራት ትፈልጋለ አለኝ። አዎ ፈልጋለሁ ብዬ እሱ የደወለልኝ ከሁለት ቀን በኋላ ዘር ከሰራው በኋላ ማለት ነው። እሁድ ዕለት ማታ ደወለልኝ። ሰኞ ሂጄ ለሮብ ና ተባልኩ እና ሮብ ሄድኩ፣ ስራ ጀመርኩ፣ ተቀጠረ። ሃሌሉያ። አሁንም እዛው እየሰራው ያለ ድርጅቱ የግል ነበር፣ በፊልዴ ነው እየሰራው ነበር እዛም። ግን ሆኖም እዛ አካባቢ የመንግስት የተሻለ ስራ ሌላ መስታወቂያ ሲወጣም ሌላ ዘርዝሬ አሁንም ድጋሜ ፈተናውን አልፌ እዛም ተቀጠርኩ። ሁለተኛ ስራ ማለት ነው። በዚህ አመት ለጌታ ከፍ ያለ ልልታ ጭብጨባ። ኢየሱስ ክርስቶስ ጌታ ነው። እና አሁን በተሻለ ስራ እና በተሻለ ደሞዝ በመንግስት ድርጅት ውስጥ እየሰራው ነው የሚገኘው። ሌላው ምስክርነቴ ደግሞ ወንድሜ ለሶስት ወር ድምፁ ምንም ጠፍቶ ነበር። የት እንደገባ ማናቅም። እዚህ ሆሎታ ይቴጋ ነበረ። ከዛ እዚህ በመዝመር ጸሎት ዘይት እና በወረቀት አስፌ እዚህ መዝመር ላይ ገባው። ኢየሱስ ያለው ጌታ ያለ በኋላ ገብቼ ስሙን ጽፌ ፕሮፌስ ጸልዩልኝ። ከሁለት ቀን በኋላ እሱም ደውሎልኝ እዚህ ነው ያለሁት አለኝ። ሃሌሉያ። ሶስት አስደናቂ ምስክርነት። ለጌታ ለኢየሱስ ክርስቶስ እልልታ ጭብጨባ አምጡ። እና ሌላ ምስክርነቴ ደግሞ ላይቭ በሚያደርግ አሁንም ዘር በመዝራት ጮንጋራ አይታመም ነበር። በጣም እኔ ጮንጋራ እንደሆነ የማላቅም ጀርባዬን ያቃጥለኛል። ሐኪም ቤት ሲሄድ ጮንጋራ ነው አሉኝ። ከዛ ለአንድ ሳምንት ሁላ ሳልተኛ ምናምን ቆይቼ ነበር። እሱንም ከሱ ጋር ሁኜ ላይፍ እየተከታተልኩ ስጨለይ ቮሚት አረገኝ። ከዛ ወዲህ አሁን የፈለግኩት ነገር በላለሁ፣ ጠጣለሁ። ሃሌሉያ። ክብር ለጌታ ለኢየሱስ ክርስቶስ ይሁን። የእግዚአብሔር የአምላካችን ስም ብሩክ ይሁን። ሲጆቻችሁን አንሱ። እግዚአብሔር ሆይ አመሰግናለሁ በሉ። የሚገርም ነው። አራቱም ምስክርነቶችን ሰምታችሁ ከሆነ በተለይ ሶስቱን ዘር ዘርቼ ወዲያው ነው። ዛሬ በኢየሱስ ክርስቶስ ስም ለአንድ ሰው ተአምራት እንዲሆን ጸልያለሁ። ለአንድ ሰው ተአምራት እንዲሆን እናገራለሁ። እስቲ አንድ ሰው በኢየሱስ ስም ይሆናል ይበል። አሜን። እጆቻችሁን አንሱ። ታምራትህ ጸና በሉ። አሜን። ከዚህ በኋላ ለዘላለም አሜን በታምራት አሜን ትቀጥላለህ በሉት። አሜን አሜን አሜን። ኢየሱስ ክርስቶስ የተባረከ ይሁን። እልልታ ጭብጨባ ለጌታ እያመጣችሁ ሸኙት። ክብር ለኢየሱስ ይሁን። እግዚአብሔር አምላክ ይባርክህ። ተባረክ። እግዚአብሔር ሰው ይሄ ወንድማችን ምናልባት ረስቶት ነው እንጂ ተመርቄ ድፍን 2 ዓመት አለ እገባለሁ፣ ማስታወቂያውን አያለሁ፣ እወዳደራለሁ፣ የሚጠራኝ የሚፈልገኝም የለም አለ። ለሁለት ዓመት ወረቀቱን ይዞ እየተንከራተተ ነበረ። ያንን ዘር ዘራ፣ በሁለት ቀናት ተጠራ። ከአንዱም ስራ ወደ አንዱ የተሻለ አገኘው። በመዝራት በር ተከፈተልኝ እያለ ነው። ኢየሱስ ክርስቶስን አመስግኑ። ከዚህ በላይ እልልታ ጭብጨባ አምጡ። ክብር ከዚህ በላይ ክብር፣ እልልታ፣ ጭብጨባ። ቅጽበታዊ ተአምራት። አንድ ሰው ጮሆ አሜን ይበል። ኢየሱስ ክርስቶስ ጌታ ነው። ክብር ለጌታ ለኢየሱስ ክርስቶስ ስጡ። እልልታ፣ ጭብጨባ።
በየጊዜው የምንለቃቸውን ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክና ፎሎ ያድርጉ። እንዲሁም ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱዎት ደግሞ የደወል ምልክቱን ይጫኑ።